ራስን እስከ መጨረሻው መቀየር። ቤተሰቦች እንዴት ናችሁ? ዛሬ ስለ ለውጥ ነው የምናወራው። ላለመለወጣችን በጣም ብዙ ምክንያቶች አሉ። እኔ ያመንኩበትን መናገር በጣም እፈራለሁ። እኔ እኮ ለስራ አልሆንም፣ ትምህርት አይሆነኝም፣ ለቢዝነስማ በፍጹም አልሆንም እንላለን። ለፍቅር ግንኙነት ማንም አይፈልገኝም፣ እኔም አልሆንም እባክህ፣ ለትዳር አልሆንም እንላለን። ስፖርት መስራትማ ለእኔ አይሆንልኝም፣ በጠዋት መነሳት ኧረ የጠዋት ሰው አይደለሁ፣ ማንበብ በጭራሽ የማልወደው ነገር እንላለን። ሁልጊዜም ላለመለወጣችን በጣም ብዙ ምክንያቶች አሉ፣ ሰበቦች አሉ። አቅም አጥተህ እኮ አይደለም፣ ከዚህ በፊት ቆራጥ ሆነ ህይወትህ ላይ ብዙ ነገር ቀይረህ ታውቃለህ። አሁን ከብዶ ሊሆን ይችላል። ወይ የሆነ ነገር መጀመር ከብዶሃል፣ ወይ ጀምረህ አቁመሃል። በዚህ ዓለም መጀመር ብቻ ሳይሆን የጀመርከውን ማስቀጠል ራሱ በጣም ከባድ ነው። ቆይ እኔ አሁን ከዛሬ ጀምሮ 5 የእንግሊዘኛ ቃላትን እሸመድዳለሁ ትልና ለአንድ ሳምንት ትበረታለህ፣ ትጎብዛለህ። የሆነ ሰዓት አቁመዋል፣ እርግፍ አድርገህ ትተኸዋል። 5 የእንግሊዘኛ ቃላት መሸምደድ እምቢ ያለው አይምሮ 5 ሰዓት ሙሉ ቁጭ ብሎ ቲቪ ያያል፣ ሶሻል ሚዲያ ላይ ይተራመሳል። ለምንድን ነው እስከ መጨረሻው መለወጥ የከበደ? ምንድን ነው የያዘ? እኔ ህይወቴ ላይ በጣም ብዙ ለውጥ የሰጡኝን ራሳቸውን እስከ መጨረሻው የቀየሩ ሰዎች የተጠቀሟቸውን ብልሃቶች አወራችኋል። በተለይ የችግሩን መነሻና ምክንያት ሳወራችሁ አዎ አንተ ልክ ነህ፣ እኔ ያልተለወጥኩት በዚህ ምክንያት ነው ልትሉ ትችላላችሁ። ከዛ በጣም አጠር ያሉ ቀለል ያሉ ለመተግበር የሚመቹ መፍትሄዎችን አወራችኋለሁ። ከእናንተ የሚጠበቀው ያመናችሁበትን መተግበር ብቻ ነው። አብራችሁን ቆዩ ቤተሰብ። እንዳንለወጥ ካደረጉን ምክንያቶች መካከል የመጀመሪያው ፍርሃት ነው። አንዳንድ ሰው እንደሚሳካለት ቢያውቅም አቅሙን ቢረዳም ይፈራል። ባይሆንልኝስ? ባይሳካስ? እንዲህ ቢገጥመኝስ? የሰዎች መሳቂያ ብሆንስ? ይላል። የብዙ ሰው ህልም ተዳፍኖ የቀረው በፍርሃት ምክንያት ነው። እንደሚያዋጣህ ብታውቅም ቢዝነሱን አትጀምርም። ብትወዳትም አትነግራት፣ ብታምንበትም ያመንከውን አታደርግም። ህይወት ላይ አትተገብርም፣ አትለወጥም። ባለህበት ቆመ ቀርተሃል። ፍርሃት ይዞሃል። በተለይ መሳሳት እንፈራለን። ብዙ ሰዎች ጋር ያለ ችግር ነው። ፈራሁ ማለት ግን አንፈልግም። ብዙ ሰበብ አለ። አይ ነገሮች እኮ አይመቻቹም፣ አይ አሁን ያለው ሁኔታ ያሰራል ብለህ ነው እንላለን። ለፍርሃታችን የሆነ ሽፋን አለ። ሌላኛው ከፍርሃት ቀጥሎ እንዳንለወጥ የያዘን የጎተተን ደግሞ መጠራጠር ነው፣ ጥርጥር። አንድ ነገር እርግጠኛ ካልሆንን በስተቀር ማድረግ አንፈልግም። በቃ ጭንቀት አንወድም፣ ከምቾት መውጣት አንፈልግም። በተለይ የሚያጠራጥር ጉዳይ ከሆነ እረ ቢቀርብኝስ እንላለን። ስፖርት ሰርቼ አሁን እኔ ምን ልቀይር ነው? ህይወቴ ላይ ምን ልጨምር? ደሞዜ ትንሽ ናት። አሁን እሷን ሴቭ አደረግኩ አላደረግኩ ምን ልገዛበት? ተጠራቅሞስ ምን ሊሆን እንላለን። በትንሹ የታመነ በትልቁ እንደሚሾም እንረሳለን። ስለዚህ ሁልጊዜም እንጠራጠራለን፣ እርግጠኛ አይደለንም፣ ያመንበትን አናደርግም። ግን እኮ መለወጥ ዋጋ እንደሚያስከፍለው፣ ምቾት እንደሚነሳው አለመለወጥም ዋጋ ያስከፍላል። ምርጫው ግን ያንተ ነው። ከመጠራጠር ቀጥሎ ህይወታችን ላይ እንዳንለወጥ እንዳንቀየር ያደረገን አላማችንን አለማወቅ ነው። አንዳንድ ሰው አቅም አለው፣ ጎበዝ ነው፣ ቆራጥ ቢሆን የራሱን ብቻ ሳይሆን የቤተሰቦቹን የሚወዳቸውን ህይወት መቀየር ይችል ነበር፣ ግን አላማ የለውም። ስለዚህ ካለ ቦታው ታገኘዋለህ፣ ሲባክን ታገኘዋለህ። አይቀየርም። ጊዜው፣ ትኩረቱ፣ ጉልበቱ በቃ ብኩን ሲሆን ታየዋለህ፣ አላማውን አያውቅም። መኪና ምን እንደሆነ ለማያውቅ ወይ ደግሞ አይቶ ለማያውቅ ሰው ብትሰጠው የከተማ እንስሳ ሊመስለው ይችላል።
ስልክ ነክቶ አይቶ ለማያውቅ ሰው ብትሰጣው ለስላሳ የከበረ ማዕድን መስሎት እቤቱ ወስዶ ሊሰቅለው ይችላል። አላማውን ካላወቅ እቃ እንኳን ታባክናለህ። የራስህን አላማ ካላወቅ ደግሞ ብኩን ነው የምትሆነው። ታዲያ ምን ይሻላል? አሁን ካወራኋችሁ ከሶስቱ ማለትም ከፍርሃት፣ ከመጠራጠር፣ አላማን ካለማወቅ አንዱ ወይ ሁለቱ ወይ ሶስቱም የኛ ችግር ሊሆን ይችላል። ልክ ነህ። እኔ እኮ እንዳልለወጥ ያደረገኝ ፍርሃቴ ነው፣ መጠራጠሬ ነው። እርግጠኛ ካልሆንኩ አንድ ነገር አልጀምርም፣ አላማም የለኝም ልትሉ ትችላላችሁ። ምን ማድረግ እንዳለብን ደግሞ አሁን አጭር መፍትሄዎችን እነግራችኋለሁ። የመጀመሪያው የሚጎትቱህን አመለካከቶች መቀየር ነው። ከመሬት ተነስተህ እንደማትችል ሊሰማህ ይችላል፣ ወይ ካስተዳደግ ከመጣህበት የህይወት መንገድ ብዙ ነገሮች ሊጎትቱ ብዙ ምክንያቶች ሊኖሩህ ይችላሉ እንደማትችል እንዲሰማህ ያደረጉ። እኔ ይህንን አልችልም፣ ይህንን እችላለሁ፣ ይሄ ነገር ለእኔ ይሆናል፣ ይሄ አይሆንም ልትል ትችላለህ። ብዙ አይነት ኋላ የሚያስቀሩ ፈሪ የሚያደርጉ እንዳትሞክር እንዳትለወጥ እስርስር አድርገው የያዙ አመለካከቶች ይኖራሉ። አንዳንድ ሰው እኔ በፍጹም ደስተኛ ለመሆን አልተፈጠርኩም ብሎ የሚያምን አለ። አንዳንድ ሰው እኔ ሀብታም ለመሆን አልታደልኩም በቃ ተፈጥሮ ነው ብሎ እርግጠኛ ሆኖ የደመደመ አለ። አንዳንድ ሰው እኔ ለትዳር በፍጹም አልሆንም፣ አላገባም፣ አልወልድም ብሎ ራሱ ላይ የቆረጠ ሰው አለ። የገንዘብ የእውቀት ሳይሆን የአስተሳሰብ ድሃ ልንሆን እንችላለን። ይህን አስተሳሰብ ሳንቀይር ደግሞ ህይወታችንን መቀየር በጣም ከባድ ነው። አስተሳሰባችንን እንዴት ነው ታዲያ የምንቀይረው? አይምሯችን ይህን አስተሳሰብ የገነባው ከሰበሰባቸው መረጃዎች ነው። በነገራችን ላይ መረጃ በአምስቱ የስሜት ህዋሳታችን ልንሰበስብ እንችላለን። ለምሳሌ የምንሰማቸው ነገሮች እየተደጋገሙ ወደ ውስጣችን ከገቡ እምነት ሊሆኑ ይችላሉ። ለምሳሌ ቤተሰቦቻችን ውስጥ የእኛ ቤተሰብ እኮ ለስራ አይሆንም፣ ለትምህርት አይሆንም፣ ለቢዝነስ አይሆንም ሲሉ ከሰማን እኔስ ከነሱ በምን እለያለሁ? ከነሱ የተለየ ጣፋንታ እኮ የለኝም ብለን ራሳችን ላይ የሆነ ጫና እናስቀምጣለን። ስለዚህ ቢዝነስ አትሞክርም፣ ከሰማኸው ነገር አልችልም ትላለህ። አንዳንዴ የምታየውም ነገር ህይወትህን ይወስነዋል። ብዙ ነገር ሞክረው ያልተሳካላቸውን ሰዎች ታያለህ። ሞክረው የከሰሩ፣ ትዳር ውስጥ ገብተው በፍቺ የደመደሙ፣ ደስተኛ ያልሆኑ ሰዎችን በዙሪያ ታይና እኔስ ከነሱ የተለየ ምን እድል አለኝ? ምን እጣ ፈንታ አለኝ? ትልና አይ አልችልም ትላለህ። ራስ ላይ የሆነ የሚተበትብ ነገር ቁጭ አድርጎ አስሮ የሚያስቀምጥ አመለካከት ትገነባለህ። የምታየው የምትሰማው ነገር ማንነትህን ይወስነዋል። ወደ አይምሮህ የሚገባው መረጃ ካልተቀየረ አንተ አትቀየርም። የተሻለ ነገር ካላየህ፣ የተሻለ ነገር ካልሰማህ እንዴት ነው የተሻለ ሰው የምትሆነው? ስለዚህ የምትሰማው ነገር ፖዘቲቭ መሆን አለበት። እንደምትችል፣ ብዙ ነገር እንደምትቀይር፣ ምንም ነገር እንደማያቅትህ መስማት አለበት። የምታየው ነገር ከአንተ በፊት የምትፈልገውን ያሳኩ ሰዎች፣ እነሱ ካሳኩት እኔ ምን ያቅተኛል የሚያስብሉ ሰዎች፣ እነሱ ከዛ ከባድ የህይወት ምስቅልቅል ከዛ ከባድ ነገር ወጥተው እዚህ ከደረሱ እኔማ እነሱ የደረሱበት አይደለም አልፊያቸው ሊሄድ ይችላለሁ የምትላቸውን አይነት ሰዎችን መመልከት፣ ጥሩ ስሜት የሚሰጥህ የሚያበረታ ጉልበት የሚሆንህን ነገር ማየት መስማት አለብን። ከዛ አይምሮ ውስጥ የምታስበው ነገር ፍርሃትህ በድፍረትህ ሲተካ፣ ብዙ ነገሮች ላይ የምትፈልገውን ስታሳካ፣ ደስተኛ ስትሆን፣ ያመንክበትን ስታደርግ፣ ብዙ ነገር ስትቀይር በአይምሮህ ማሰብ። አየህ አሁን አስተሳሰብ መቀየር ይጀምራል። ለምን? የምትሰማው፣ የምታየው፣ የምታስበው ነገር ተቀየረ። ሶፍትዌሩን ቀየርከው። ሃርድዌሩን መቀየር ቀላል ነው። አየህ አይምሮ የሚያስበው የሚያሰላስለው ነገር ሲቀየር የሚያደርገው ነገር ይቀየራል። ለምን? ሁሉ ነገርህን የሚያዘው አይምሮ እኮ ነው። አንተ ውስጥ ያለው ነገር በሙሉ የሚታዘዘው በአይምሮ ነው። እጅህ እንኳን እንጀራ ጠቅልሎ የሚጎርሰው አይምሮ ሲያዝ ነው። መቼም አንተ ሳታውቀው እጅህ ጠቅልሎ አፍ ላይ አያመጣው። አንተ ማዘዝ አለብህ። ህይወትህም ላይ የምታስበውን የምታደርገውን የምታየውን አንተ ማዘዝ አለብህ። አንዲት ወዳጄ ምን አለች? ለአንድ ወር ያህል ዜና መስማት ሳቆም፣ የሚያስጨንቁ ምቾት የሚነሱ ነገሮችን ማየት ሳቆም ወደ ራሴ በጣም ማተኮር ጀመርኩኝ። ቢዝነሴን መቀየር ጀመርኩኝ።
ብዙ ለውጥ አየው። ለካ አይምሮዬን ያጨለመው የማየው የምሰማው ነገር ነው አለች። የምትሰማውን የምታየውን ነገር መቀየር አለብህ አመለካከትህ እንዲቀየር። ሁለተኛው ነገ ምን አይነት ሰው እንደምትሆን እወቅ ይባላል። ተማሪ ከሆንክ ከአምስት ዓመት ከአስር ዓመት በኋላ ምን አይነት ሥራ ነው መሥራት የምትፈልገው? ሥራ ላይም ካለህ ከአምስት ከአስር ዓመት በኋላ ምን አይነት የሥራ ደረጃ ላይ ምን አይነት ፖዚሽን ላይ ራስን ማግኘት ትፈልጋለህ? ከእንቅልፍህ ከአምስት ዓመት ወይ ከአስር ዓመት በኋላ ስትነቃ ምን አይነት ትዳር ውስጥ ሆነ ምን አይነት ገንዘብ ኖሮ ምን አይነት ሥራ እየሰራ ምን አይነት የሕይወት መስመር ውስጥ ራስን ማግኘት ትፈልጋለህ? አድርገውና በቀጣይ ሁለት ዓመት ውስጥ መብረቅ መጥቶ ብትሞት በቃ አድርገዋለሁ እሰራዋለሁ የምትለው ምንድን ነው? ቅድሚያ የምትሰጠው ምንድን ነው? እሱን ወቅ። ታክሲ እንኳን ስትሳፈር እኮ ቦታ ትጠይቃለህ። የት እንደሚያወርድ የት እንደሚያደርስ የማታውቀው መኪና ውስጥ አትገባም። ሕይወትም እኮ ባቡር ነው። ከአስር ዓመት በኋላ የት እንዲያወርድህ ነው የምትፈልገው? የት እንዲያደርስ ነው የምትፈልገው? ይህንን ማወቅ አለብን። ህልም ደስ የሚለው አሯሩጠህ እንድትይዘው ብቻ አይደለም። ለህልሙ ስትል አንተ ትቀየራለህ። ቁጭ በል፣ ወረቀት አውጣ፣ እስክሪብቶን ያዝና የዛሬ አስር ዓመት እንደዚህ እሆናለሁ፣ እንደዚህ እሰራለሁ፣ እንደዚህ አይነት ትዳር፣ እንደዚህ አይነት ልጆች ይኖሩኛል በልና ጻፍ። ስሜት የሚሰጥህን የሚያባንንህን ነገር ጻፍ። ህልም ከሌለ ሰበበኛ ትሆናለህ። ለምን እለወጣለሁ፣ የት ደርሳለሁ፣ ምን እሆናለሁ ትላለህ። ህልም ሲኖርህ ግን መለወጡ ቀላል ነው። ጠዋት መነሳቱ አይከብድህም። ስፖርት መስራቱን ትቀጥልበታለህ። ማንበቡ ቀላል ነው። ገንዘብ ማስቀመጡ ለአንተ በጣም ቀላል ነው። ለምን? መድረሻህን ታውቀዋለህ። ስለዚህ ነገ ምን አይነት ሰው እንደምትሆን እወቅ። ሶስተኛው እቅድ አውጣ ይባላል። ህልምና እቅድ በጣም ይለያያሉ። ህልም ወይም ራዕይ የረጅም ጊዜ መድረሻ፣ እቅድ ደግሞ ወደ ህልምህ የምትደርስበት በየቀኑ የምታደርጋቸው ተግባራት ናቸው። አየህ፣ ከአስር ዓመት በኋላ እዚህ ይደርሳለሁ ብለህ በየቀኑ የሆነ ነገር ማድረግ ካልጀመርክ በቃ ላማ አለኝ በሰማይ ወተቷንማ ላይ ነው የምትሆነው። ለምሳሌ ከደሞዜ ላይ 40% አስቀምጣለሁ ካልክ አሁን ደሞዝህ ትንሽም ይሁን ትልቅ ከመቶ 40ውን ታስቀምጣለህ፣ 40%ን ታስቀምጣለህ። በቀን ለ30 ደቂቃ ስፖርት እሰራለሁ፣ አንድ ሰዓት አነባለሁ፣ አንድ ሰዓት እማራለሁ ካልክና እሱን ማድረግ ከጀመርክ ወደ ህልምህ የሚወስድህን መንገድ ጀምረሃል። እቅድ ሲኖርህ ዝም ብለህ አትወስንም። ሰዎችም በህይወትህ ዝም ብለው ጣልቃ አይገቡ፣ አይወስኑብህ። እቅድ አለህ። ስለዚህ ቀንህን እንዴት እንደምትጠቀምበት እቅድ አውጣ። ገንዘብህን እንዴት እንደምታስቀምጥ እንዴት እንደምታደርገው እቅድ ይኑርህ። አንተ የምትችለውን ሁሉ ስታደርግ ፈጣሪ ደግሞ የማይቻል የሚመስለውን ሁሉ ያደርግልሃል። እኔ ደሞዜ ትንሽ ብትሆንም በእቅዴ መሰረት አስቀመጥኩ ስትል የሆነ ሰዓት ትልቅ ለውጥ ታይና ጉድ ትላለህ። አሁን እኔ ከዚች ተነስቼ እዚህ ደረስኩ ብል ማን ያምነኛል ትላለህ፣ ትደነግጣለህ። ስትለወጥ በትንሹ ካልታመቅ በትልቁ አትሾምም። የ42 ኪሎ ሜትር ማራቶን በአንድ እርምጃ ነው የሚጀመረው። ትልቁ ህልምህ በአስማት አይደለም የሚሳካው፣ እጅ ላይ ባለው ስትጀምር ነው። ህልም ኖሮ እቅድ ከሌለህ ልትንሳፈፍ ትችላለህ፣ ምንም ወደ ተግባር አትገባም። ስለዚህ እቅድ አውጣ ወዳጄ። አራተኛውና የመጨረሻው ጽናትን ተለማመድ ይባላል። እስከ መጨረሻው መቀየር ከፈለግ መጽናት አለብህ፣ ታጋይ መሆን አለብህ። ወሳኝ ጸባይ ነው። ብዙ ሰው መጀመር አይከብደውም፣ የጀመረውን ግን የሆነ ሰዓት ማቆሙ አይቀርም። ያቆማል፣ ይሸነፋል። የማይሸነፍ ሰው ማለት የጀመረውን ተስፋ ቆርጦ የማያቆም ነው። ብረቷ ሴት የምትባለው ማርጋሬት ታቸር እንዲህ ትለናለች፣ አንዳንድ ጦርነቶችን ደጋግመህ ልታደርጋቸው ትችላለህ ትላለች። ምን ማለት መሰላችሁ? ጀግንነት አንዴ ነው ሲባል እንሰማለን። በህይወት ግን ጀግንነት አንዴ አይደለም፣ ሁሌም ነው። ሁሌም ለራስህ የምታሳየው ጠንካራ ማንነት ያስፈልግሃል። ጽናት ከደም ጋር መዋሃድ አለበት። ጽኑ የምትሆነው ኃላፊነት ከወሰድክ ነው። ነገሮች ሲበላሹ አይ ይሄ ነገር ለእኔ ባይሆን ነው ብለህ ማቆም አይደለም፣ ከስህተትህ መማር
አይ እኔ ነኝ አበላሽሁት እኔ አስተካክለዋለሁ ብለ ኃላፊነት ቆሰድክ ጽኑ ትሆናለ። አንዳንዴ እኮ ደብሮህም ታቆማለ። ነገሮች ባልጠበቀው መንገድ ይሄዳሉ። ነገር ግን መልሰ መጀመር ነው መጽናት ማለት። የዋንጫ ቡድም እኮ አንዳንዴ ይሸነፋል። ስለዚህ ሁልጊዜ ጽኑ መሆን ከፈለክ በአጭር ጊዜ ትልቅ ለውጥ አጠብቅ። እንደውም ሂደቱን ውደደው። ቶሎ ካልተለወጥኩ ካልክ የሆነ ሰዓት ተስፋ ትቆርጣለ። አንተ ግን ስፖርት መስራቱን ውደደው፣ ስፖርቱ ከሚሰጥ ለውጥ በላይ። ገንዘብ ማስቀመጡን ውደደው፣ ገንዘቡ ተጠራቅሞ ከሚያመጣል ስኬት በላይ። አየህ፣ ሂደቱን ፕሮሰሱን ከወደድከው መጽናት አያቅትህ። አንዳንድ ሰው ብዙ ሞከርኩ ለውጥ የለም ቢቀርብኝ ይሻላል ብሎ ያቆማል። ማቆምስ ለውጥ ይሰጣል እንዴ? አይሰጥም እኮ። አንተ ብትለወጥ ባትለወጥ፣ ብትማር ባትማር፣ ገንዘቡን ብታስቀምጥ ባታስቀምጥ ጊዜው መሄዱ እኮ አይቀርም። አንተ ቁጭ ብትል፣ ብትሮጥ፣ ብትንቀሳቀስ አመቱ መንጎዱ አይቀርም። ታዲያ እየተለወጥክ እየጣርክ የምትችለውን ሁሉ እያደረግ ጊዜው ቢሄድ አይሻልም? እርግጠኛ ነኝ ተስማማበታለህ። መጽናት አለብህ ወዳጄ። ቤተሰቦች እስከ መጨረሻው እንድንቀየር የሚያደርጉንን ችግሮችና መፍትሄዎቻቸውን አውርተናል። የእናንተ የወደዳችሁት የትኛውን መፍትሄ ነው? አመለካከት መቀየሩን ነው? ዓላማ መያዙን ነው? ወይም ህልም ማውጣቱን ነው? እቅድ ማስቀመጡን ነው? ወይስ መጽናቱን ነው? የወደዳችሁትን ኮመንት አድርጎልኝ አነበዋለሁ። እስከ መጨረሻው ስለቆያችሁ፣ አብራችሁን ስለነበራችሁ፣ ስለምትከታተሉ በጣም አድርጌ አመሰግናለሁ። የኢንስፓየር ኢትዮጵያ ቤተሰብ ለመሆንና አዳዲስ ቪዲዮዎችን በፍጥነት እንዲደርሱ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት ይጫኑ። ጠዋት ከአልጋው ሲነሱ፣ ማታ ወደ አልጋው ሲመለሱ የሚያነቃቁ ጥሩ ስሜት የሚፈጥሩ አጫጭር መልእክቶች እንዲደርሱ ከፈለጉ ደግሞ በቴሌግራም አድራሻችን @ኢንስፓየር ኢትዮጵያ ብለው ይቀላቀሉን። ካነቃቂ መልእክቶቹን በተጨማሪ የሚያነቡት መጽሐፍትን ከፈለጉ ጉግል ፕሌይ ስቶር ውስጥ ገብተው ኢንስፓየር ኢትዮጵያ ብለው አፕሊኬሽኑን በመጫን የሳይኮሎጂ፣ የስኬት፣ የልብ ወለድ፣ የታሪክና ሌሎችም አይነት መጽሐፍቶችን በነጻ አፕሊኬሽናችን ውስጥ ገብተው ማንበብ ይችላሉ። ቤተሰባችን ስለሆኑ እናመሰግናለን።